ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ ባላችሁበት ቦታ። የዛሬም ቪዲዮ ከመጀመሪያ በፊት እንደተለመደው Subscribe, Like እና Comment መስጠት እንዳትረሱላለሁ። የዛሬው ቪዲዮአችን የሚያተኩረው በጣም በቀላሉ እንዴት የPayPal Cash እንዴት እንደምታገኙ አሳያችኋለሁ። ሙሉን ቪዲዮ ተከታተሉ ይያልኩኝ። አጥታውን ወደ ቪዲዮ እንገባለን ማለት ነው። ይሄ ነገር እንዴት ነው የሚሰራው ካላችሁኝ ቀጥታ ዝም ብላችሁ እየተማራችሁ ብር መታገኙበት መንገድ ነው ማለት ነው። በመጀመሪያ ደረጃ እንደምታዩት ይሄን አፕሊኬሽን ከPlay Store ላይ እናወርዳለን ወይ ደግሞ ሊንኩን ቪዲዮ ዲስክሪፕሽን ስር አስቀምጣላችኋለሁ ከዛ ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ይሄ አፕሊኬሽን ምንድነው የሚሰራው ካላችሁኝ በዚህ አፕሊኬሽን በቀላሉ ቻይነኛ እየተማራችሁ ብር ይከፈላችኋል ማለት ነው። እንዴት ሙሉ ቪዲዮውን አሁንም እዩ ይያልኳችሁ ነው ፕሊዝ። እንደምታዩት አሁን learn to get ነው የሚላችሁ እየተማራችሁ ብር ታገኛላችሁ በቀላሉ ማለት ነው። ከዛም አልፎ ሼር ታረጋላችሁ ዴይሊ ሚሞሉ እንትኖች አሉ ፈተናዎች አሉ እነዚህን እየተፈተናችሁ ብር ታገኛላችሁ። ያንን ብር ቀጥታ ወደ PayPal አካውንታችሁ ልካችሁ withdraw ማድረግ ትችላላችሁ ማለት ነው። እንግዲህ በመጀመሪያ ደረጃ ይሄ አፕሊኬሽን ቻይነኛ ነው የሚያስተምራችሁ በቀላሉ ቻይነኛ እየተማራችሁ ብር የምታገኙበት አፕሊኬሽን ነው። እንደምታዩት አሁን ልክ አካውንቱን እንደከፈታችሁ 1 ዶላር ይሰጣችኋል ማለት ነው። 1 ዶላር ይሰጣችኋል ከዛም አልፎ ደግሞ ዴይሊ ይሞሉ እንትኖች አሉ ዴይሊ ቴስቶች አሉ እንደገና ደግሞ ፕራክቲስ የምታረጉባቸው አሉ እነሱን ካረጋችሁ ሌላ ተጨማሪ ብር ይሰጣችኋል ማለት ነው በየቀኑ ማለት ነው። ልክ መጀመሪያ ክሬት እንዳረጋችሁ 1 ዶላር ይሰጣችኋል ማለት ነው። ከዛ የኢንቪቴሽን ኮድ አለ ያንን ኮድ ስትሞሉ ደግሞ 20 ሳንቲም ይሰጣችኋል ማለት ነው። ይሄ ማለት ልክ 5 ሰው ኢንቫይት ባረጋችሁ ቁጥር 1 ዶላር ማለት ነው። ከዛ ልክ አሁንም 5 ሰው 1 ዶላር በቀላሉ ማለት ነው የ20 ሰዎችን ሰብስባችሁ ካሻውት ብር ማድረግ የምትችሉበት በጣም ቀላል አፕሊኬሽን ነው ማለት ነው። አዲስ አፕሊኬሽን ነው እንዳይመልጣችሁ ብላለሁ ምክንያቱም የሪፈራል ሲስተሙ እየቀነሰ ነው የሚሄደው ከዚህ በኋላ ማለት ነው። እንደምታዩት አሁን ለምሳሌ ይሄ የምታዩት ቦታ ላይ ኮዱን ዲስክሪፕሽኑ ስር አስቀምጣላችኋለሁ እዚህ ጋር ኮዱን እንደሞላችሁ 20 ሳንቲም ይሰጣችኋል ማለት ነው። በቀላሉ 1 ዶላር ከ20 ሳንቲም ማለት ነው። ከዛ ዴይሊ ቴስቶችን ትማራላችሁ ትፈተናላችሁ ከዛ ተጨማሪ ኮይን ታገኛላችሁ በቀላሉ withdraw ማድረግ ትችላላችሁ ማለት ነው። እንግዲህ እንዴት ነው ቴስቱ ካላችሁኝ እንደምታዩት አሁን ለምሳሌ ይሄ የቮካብለሪ ሊስት ነው ስታርት ትሉታላችሁ ከዛ ምንድነው መስማው የሚል ነው መጀመሪያ ይናገራል ያንን ንግግር እንደምታዩት በእንግሊዘኛ ቋንቋ የተጻፈ ነው ግን ትርጉሙ የቻይነኛ ሆኖ ማለት ነው። ከዛ ያንን ክሊክ ያረጋችሁ ኔክስት ያረጋችሁ እንደዚህ በቀላሉ ፈተናዎችን ተፈትናችሁ ብርም ታገኛላችሁ ማለት ነው። ከዛም አልፎ የቻይነኛ ቋንቋ ዕውቀታችሁንም ታሳድጋላችሁ ማለት ነው። ሰው ቤተሰቡ አዲስ ከሆናችሁ ላይክ Subscribe እና ኮሜንት እንዳይለያችሁላለሁ። ምንም አይነት ጥያቄ ካላችሁ በቴሌግራም በዚህ በኮሜንት ሴክሽን ስር መጠየቅ ትችላላችሁ። የበለጠ ሌሎች አሪፍ አሪፍ ነገሮችን ይዤላችሁ መጣለሁ ማለት ነው። እንግዲህ የእናንተ የአስተያየት መስጠት ለኔ በጣም ትልቅ ፋይዳ አለው እኔን ያበረታታኛል እኔ የጎደለው ነገር ሞር በጣም ጥሩ አድርጌ እንድቀርብ ያደርገኛል ማለት ነው። ኮሜንት በጣም ወሳኝ ነው ለኔ ኮሜንት ማድረግ እንዳትረሱላለሁ። እንግዲህ እያያችሁት ነው እያንዳንዷን የምትናገረውን ነገር ክሊክ ያረኩኝ ማለፍ ነው ካላወቃችሁም ችግር የለውም እየመረጣችሁ ክሊክ ማድረግ ትችላላችሁ ማለት ነው። ሶ ከዚህ በፊት የተለያዩ በPayPal ዙሪያ የተለያዩ የቪዲዮዎችን ሰርቻለሁ እንዴት ቢትኮይን በቀላሉ እንዴት እንደምታገኙ ሰርቻለሁ በኢንተርኔት ብቻ ስላላችሁ እንዴት ብር መስራት እንደምትችሉ ሰርቻለሁ። እነዛም ቪዲዮዎች ሊንኩን ዲስክሪፕሽን ስር አስቀምጣላችኋለሁ ገብታችሁ ቼክ አድርጉ። ሞር በጣም ብዙ ሰዎች ጆይን አርግተዋል በኔ ሰራሱ ከ200 በላይ ሰዎች ጆይን አርግቶ በጣም ብር እየሰሩ ነው ማለት ነው። እኔም እየሰራው ነው በጣም አሪፍ ነው ብዬ ሼር አድርጌያለሁ ብዙ ሰዎች መስከር ሆኗል ለዛም ማለት ነው። እናንተም እንደዚህ አይነት አፕሊኬሽኖችን እየተጠቀማችሁ ብር አግኙላችኋለሁ። ሶዛ ወደ ዛሬው ቪዲዮ ስመለስ ማለት ነው አሁንም ቴስቶቹ እንዴት እንደሆኑ ነው ያሳያችኋለሁ። እዚህ ጋር
እንዴት እንደምታልቁ እየሰማችሁ ከዛ በኋላ ትርጉሙን እንደሆነ ስትነኩት ይነግራችኋል። ያንን ትርጉሞች ስኪፕ ስኪፕ ወይ ደግሞ ቼክ ያረጋችሁ ፈተናውን መጨረስ ትችላላችሁ ማለት ነው። እንግዲህ እንደምታዩት ሙሉ ለሙሉ ጨርሻለሁ ማለት ነው። እንግዲህ እንደዚህ የፖይንቶችን ይሰጣችኋል። ቀጥታ ወደ ሆም መመለስ ትችላላችሁ። ሌሎች እንትኖች ድጋሚ ቴስት ወስዳችሁ ደግሞ ኮሌክት ማድረግ ትችላላችሁ ማለት ነው። ጨላችሁን እንግዲህ በዚህ አይነት መልክ በቀላሉ እየተማራችሁ ብር ማግኘት ትችላላችሁ ማለት ነው። ሶ የዛሬው ቪዲዮአችን ይሄንን ይመስላል። በጣም ቀላል ነው። በጣም ሲምፕሊ ብር የምታገኙበት መንገድ ነው ብዬ ተስፋ አደርጋለሁ። ስለዚህ ሰብስክራይብ፣ ላይክ እና ኮሜንት ማድረግ እንዳይለያችሁ። ላለው በጣም ከልብ አድርጌ አመሰግናችኋለሁ ማለት ነው።